بتجري بنبرو تورنت مكنات كفتنيا ودمت كدرس باتشو مسألة الماتوش مكاكل يتجري يالتريكا غلوت بجنبار قدام النت يمين نسانو يالتريكا غلوت بدرس بات ودمت مكنات مكوررت وتكتلو يتجري هزبلا لفصوص تامتات يجل لما هيوت اندي مرات قدو كويتوال بزيهم يودمون يالتريكا غلوت ودن بربت لما ملسنا بتجري يتشال يالتريكا غلوت اندي نور لما درك بمغلنا باك كبابولاي كيانجات بالو ودا كونكريت يمكا يرسرا يتكنا ونمهونو يتجري يالتريكا غلوت يهزبقن ينتالافي عطو قرماي ግራይ ክልል ኤሌክትሪክ አገልግሎት ባለፉት በነበሩት ጦርነቶች ብዙ ውድመት ደርሶባቸዋል ከመባልት የመሰረተ ልማት ተቋማት አንዱ ነው ስለዚህ ወድሞ የነበረው የመሰረተ ልማት ተቋማትን መልሶ በመገንባት ወደ ስራ የማስገባት ስራዎች ኦልሞስ በብዙ ደረጃ የተሻለ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው በተለይ ክረምቱ ላይ የሚነሱ የኤሌክትሪክ መቆራረጦች ለመቀነስ የሚያስችል ስራ እየሰራን ያለ አብዛኛው ስታንዳርዱ ወይም ደረጃው በተጠበቀ መልኩ ለመስራት የተጀመሩ ስራዎች አሉ። አንዱ ዛሬ ያየነው የመቀሌና መቀሌ አካባቢ ላይ የተጀመሩ ከእንጨት ወደ ኮንክሪት የመቀየር ስራዎች አሉ። ኦልሞስት ወደ 140 ኪሎ ሜትር አካባቢ ነው ከዚህ እስከ ጨለቆት ያለው ዛሬ ያየነው ማለት ነው። ይህን ኪሎ ሜትር ለሙሉ ሙሉ ወጪ ለመሸፈን ወደ 246 ሚሊዮን ብር ይፈልጋል ማለት ነው። አቶ ግርማይ አክለውም በነበረው ጦርነት ምክንያት የተለያዩ የትግራይ አካባቢዎች አሁንም ድረስ የኤሌክትሪክ አገልግሎት ያገኙ እንዳልሆነ በመግለጽ በመብራት አገልግሎት ጥቶት እየተሰቃየው ያለው ማህበረሰብ ለመታደግና ከጨለማ ለማውጣት የሚመለከታቸው አካላት በትኩረት ሊሰሩ ይገባል ሲሉም ገልጸዋል። አብዛኛው በተለይ በነበረው ጦርነት ከፍተኛ ጉዳት እንደደረሰበት ይታወቃል። ትላንት መብራት ተጠቃሚ የነበሩ ግን ደግሞ አሁን መብራት ተጠቃሚ ያልሆኑ ህብረተሰብ ክፍሎች አሉ። ወደ ሰሜን ምዕራብ አካባቢም ወደ ምብራቅም አካባቢ ዞኖች አካባቢ ስንሄድ ብዙ መንደሮች ገና መብራት ተጠቃሚ ያልሆኑ አሉ። ይሄ ማለት መስመሮችም ሙሉ በሙሉ ይወደሙ፣ ሁለተኛ ደግሞ ትራንስፎርመሮችም ሙሉ በሙሉ የነበሩበት ደረጃ አይደሉም ያሉትና ጉዳት የደረሰባቸው የተቃጠሉ አሉ። ሙሉም ደግሞ የተሰረቁ አሉ። ስለዚህ ይሄን ለማሟላት ሁሉም ባለርሻ አካል በመደገፍ ወደ ነበረበት የአገልግሎት ለመመለስ በሚደረገው ጥረት ሁሉም ድጋፍ ሊያረግ ነው የሚገባው። በትግራይ የተሻለ የኤሌክትሪክ አገልግሎት እንዲኖር እንደ ተቋም ለተቀን እየሰሩ እንደሚገኙ በመግለጽ ህብረተሰቡ መሰረተ ልማቶችን በመጠበቅ ረገድ የኔነት ስሜት ተሰምቶት ኃላፊነት ሊወጣ ይገባል ሲሉ መልእክታቸውን አስተላልፈዋል። ህብረተሰቡ ባለፉት 2-3 ዓመታት ትራንስፎርመር ድረስ ገንዘብ አዋጥቶ ሲጠብቅ እንደመጣ ሁሉ አሁንም ያንዳንዱ መሰረተ ልማት ላይ በአይነ ቁራኛ በማየት በመቆጣጠር በመጠበቅ ችግሮችም ሲያጋጥሙ ለሚመለከተው አካል ሪፖርት የማድረግ ባህል ሊዳብር ነው የሚገባው። እኛ ግን እንደ ትግራይ ኤሌክትሪክ አገልግሎት በከተሞች የሚታየውን የኤሌክትሪክ መቆራረጥ መጠን ለመቀነስ ከሌት ቀን እየሰራን ያለነውና ህብረተሰቡም ይሄን ተገንዝቦ የመሰረተ ልማት ጥበቃው ላይ ክትትልና ድጋፍ ያድርግ የተሻለ ነው።